ዳሩል አርቃም የቁርአን ንባብ ማዕከል ረመዳንን ቁርአን ማንበብ ባለመቻሉት ምክንያት ሳይቀሩ አሳልፈዋል? መጪውንስ ረመዳን ቁርአንን በአማረ ሁኔታ መቅራት ችለው መቀበል ይፈልጋሉ? እነሆ ዳሩል አርቃም የቁርአን ንባብ ማዕከል በተለያዩ ዓለም ሀገራት የሚገኙ ቁርአን ፈላጊዎችን ባሉበት ቦታ በቀጥታ የዙም ደውል ሐፊዞችን መድቦ በማስቀራት ቁርአንን አቀላጥፎ የሚቀሩ እንዲሁም ሐፊዞችን ማፍራቱ ይታወሳል። እነሆ በአምስተኛ ዙር 200 የሚሆኑ ቁርአን ፈላጊዎችን ለመቀበል ዝግጅቱን አጠናቋል። በማዕከሉ የምንሰጣቸው አገልግሎት የቃዒዳ ለጀማሪ ተማሪዎች፣ የነዛር ቁርአንን የማንበብ ችሎታ ማዳበር፣ ተጅዊድ ሒፍዝ ወይንም ቁርአንን በቃል መሸምደድ እንዲሁም የተርቢያ ፕሮግራሞችን አካቶ ይዟል። ለጀማሪ ወይም ለቃዒዳ ተማሪዎች ቅድሚያ የምንሰጥ መሆኑን እናሳውቃለን። ለመመዝገብ እንዲሁም ተጨማሪ መረጃ ለማግኘት በ0991 80 8935